ሰላም ጤና ይስጥልን የተወደዳችሁን የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምናላችሁልን ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻነላችን አዳዲስ ስፖርት የመረጃዎች ልናካፍላችሁ መተናል ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጭ ያልተሰሙ አዳዲስ ስፖርት የመረጃዎችን ፕሮግራማችን ላይ ያካተናል እናንተም ሀሳብ አስቴታችሁን ኮሜንት ቦክስ ላይ ያሰፈራችሁልን ከእኛ ጋር ልትቆዩ የተለመደ የአክብሮት ግብዣችን ነው መረጃዎቹን ወደ እናንተ እያደረስኩ ቆየው ከፍዋድ ባህሩ ከሌሎች ባልደረቦች ጋር በጋራ በመሆን ነው ለቻነላችን አዲስ ከሆናችሁ ሰብስክራይብ ማድረጋችሁን አተርሱ ቪዲዮአችንንም ላይክ እያደረጋችሁ ልታበረታቱን በአክብሮት እንጠይቃለን በዛሬው ፕሮግራማችን ከሀገር ውስጥ ስለ አማኑኤል ገብረ ሚካኤልና ስለ አቡበከር ናስር እየተመለከቱ የዙውር ዜናዎችን በተመለከቱ የምንነግራችሁ ነገር ይኖራል ወደ ውጭ ደግሞ ሻገረ ብለን ተወዳጆች የአውሮፓ ሊጎች ጀምረዋል ትላንትና አርሰናል ና ክሪስታል ፓላስ ባደረጉት ጨዋታ የተወዳጁ የእንግሊዝ ፕሪሚየር ሊግ የ2022 የውድድር ዓመት ተጀምረዋል ዛሬም የሚደረጉ ጨዋታዎች አሉ በስፋት የምንዳስሰው ነው የሚሆነው የክሪስቲያኖ ሮናልዶ ጉዳይ እስካሁንም ድረስ ያለ የለት ጉዳይ ነው ስለሱም የምንገልጽላችሁ ነገር ይኖረናል አብራችሁኝ እንትቆዩ በአክብሮት ጋር በስኩኝ ከሀገር ውስጥ መረጃችን የዛሬውን ፕሮግራማችንን ጀመርን ባለፈው አመት በፈረሰኞቹ ቤት መልካም የሚባል አመትን ያሳለፈውና የ2011 የኢትዮጵያ ቤት ኪንግ ፕሪምየር ሊግ ኮኮብ ተጫዋች የነበረው አማኑኤል ገብረ ሚካኤል በተለያዩ ሀገራት ክለቦች አይን ውስጥ መግባቱ ተነግሯል ተጫዋቹን በዋነኝነት ይፈልጋሉት የተባሉት የዘንድሮ የአፍሪካ ኮንፌዴሬሽን ካፕ አሸናፊ የሆኑት አርኤስ በርካኔ በቀዳሚነት ስሙ ሲጠቀስ በክለቡ አቅራቢያ የተለያዩ ጽሁፎች ታይተዋል እርሱን ለማስፈረም ሌሎች አራት የደቡብ አፍሪካ ና የአልጄሪያ ክለቦችም ፍላጎታቸውን እያሳዩ እንደመጡ ነው እየተነገረ የሚገኘው ከዚሁ ጋር በተያዘ ሌላኛው ከሀገር ውጭ የሚገኘው ተጫዋቻችን አቡበከር ናስር ነው የዋሊዎቹ የፊት መስመር አጥቂ አቡበከር ናስር በደቡብ አፍሪካ ውሀያል ክለብ ማሜሎዲ ሰንዳውንስ ጥሩ ጊዜን እያሳለፈ እንደሆነ ነው እየተነገረ የሚገኘው ትላንትና በነበራቸው የስፖርት ዞን የሬዲዮ ፕሮግራም እንግዲህ ትላንትና የዝግጅት ዝግጅቱ በተጫዋቹ ወቅታዊ ሁኔታ ላይ አንዳንድ መረጃዎችን አጋርቷል ከነሱት ነጥቦች መካከል አቡበከር ናሰር በሁለት ጨዋታዎች ተሳልፎ ተጫውቶ ሶስት ግቦችን ማስቆጠሩን ተናግረዋል በሁለተኛው ጨዋታ መጠነኛ ጉዳት ቢያጋጥመውም ነገር ግን ይህን ያህል ከባድ እንዳልሆነና በልምምድ ስፍራ ላይም እንደተገኘ ነው የተገለጸ የሚገኘው ማሜሎዲ ሰንዳውንስ የቡድን ስብስቡን ለአወዳዳሪው አካል እስካሁን ድረስ አላሳወቀም በማህበራዊ ተሰሰር ች አቡበከር ናስር ከቡርኑ ስብስብ ውጪ እንደሆነ ተደርጎ ሲናፈስ የነበረው መረጃ ከእውነት የራቀ መሆኑንም ተገልጿል አቡበከር ናስር ከጉዳቱ ሙሉ ለሙሉ ካገገመ በቀጣይ ቡርኑ በሊጉ ከካይዘር ቺፍስ ቲኤስ ጋላክሲ ጋር በሚያደርገው ጨዋታ ተሰልፎ የሚጫወት ይሆናል ተብሏል ማሜሎዲ ሰንዳውንስ በይፋዊ የማህበራዊ ገጹ የቡድን ስብስቡን እስካሁን አላሳወቀም የአቡበከር ናስር ወኪል እንዳሳወቀው ከሆነ ተጫዋቹ በማሜሎዲ ሰንዳውንስ እንጂ በውሰት ወደ ሌላ ክለብ እንደማያቀን አረጋግጧል የአቡበከር ናስር ይፋዊ ስምምነት በመጪው ቀናት ይፋ እንደሚደረግ ሲገለጽ ትውውቁን የሚያሳዩ ተንቀሳቃሽ ምስሎችም ተሰርተው እያለቁ ይገኛሉ አቡበከር ናስር በማሜሎዲ ሰንዳውንስ በሚኖረው ቆይታ 28 ማሊ 28 ቁጥር መለያንም እንደሚለብስ ነው እየተገለጸ የሚገኘው ወደ ውጭ ሀገር ስፖርታዊ መረጃዎቻችን ነው በቀጥታ የምናመራው የተወዳጁ እንግሊዝ ፕሪምየር ሊግ የ2022 የውድድር አመት ትላንትና ጅማሮን ሲያደርግ መድፈኞቹ ዓመቱን በድል ጀምረዋል የሰሜን ለንደኑ ክለብ አርሰናል የ2022 የውድድር ዘመን ተጋጣሚውን ክሪስታል ፓላስን ሁለት ለዜሮ በመርታት ነው በድል የጀመሩት ጋብርኤል ማርቲኔሊ እንዲሁም ጉዌይ ደግሞ በራሱ ግብ ላይ ባስቆጠሯቸው ሁለት ጎሎች ነው መድፈኞቹ አሸናፊ መሆን የቻሉት አርሰናል በቀጣዩ ቅዳሜ ከቀኑ 11 ሰዓት ሌስተር ሲቲን በሜዳቸው ኤምሬትስ የሚያስተናግድ ይሆናል ሽንፈትን ያስተናገዱት ክሪስታል ፓላሶች በሁለተኛው ሳምንት መርሃ ግብራቸው ወደ መርሲሳይድ በማቅናት ሊቨርፑልን የሚገጥሙ ነው የሚሆነው በጀርመን ቦንደ ቡንደስሊጋም ትላንትና ጨዋታዎች ተደርገዋል ኤንትራክ ፍራንክፈርት ና ባየር ሚኒክ ነበር ጨዋታቸውን ያደረጉት ባየር ሚኒክ ስድስት ለአንድ በሆነ ውጤት ማሸነፍ ችሏል ጀማል ሙሴላ ሁለት ግቦችን ማስቆጠር ሲችል ጀሹዋ ኪሚች ቤንጃሚን ፓቫር ሳዲዮ ማኔና ሰርጂናብሪ ደግሞ ቀሪዎቹን ግቦች ያስቆጠሩ ተጫዋቾች ናቸው ኮሎ ሙዌና ደግሞ የኢንትራክ ፋንክፈርትን ብቸኛ ጎል ማስቆጠር ችሏል የተወዳጆቹ የአውሮፓ ሊጎች ዛሬ በሚደረጉ ጨዋታዎችም ቀጥለው ይደረጋሉ በተወዳጁ የእንግሊዝ ፕሪምየር ሊግ የመጀመሪያ ሳምንት ጨዋታዎች ዛሬም በርከታ ያሉ ጨዋታዎች ይደረጋሉ ቀን ስምንት ሰዓት ከ ላይ በክራቨን ኮቴጅ ፉልሃም ከሊቨርፑል ጋር ጨዋታውን የሚያደርግ ይሆናል በርነማውዝ ደግሞ በቫይታሊቲ ስቴዲየም ከአስተንቪላ ጋር 11 ሰዓት ላይ ጨዋታቸውን ያደርጋሉ ሊድስ ዩናይትድ በሜዳው ከወልቨርሃምፕተን ወንደረርስ ጋር ጨዋታውን ያደርጋል ኒውካስል ዩናይትድ በሴንት ጀምስ ፓርክ ከኖቲንግሃም ፎረስት ቶትንሃም ሆትስፐርስ ደግሞ ከሳው ዛምተን በተመሳሳይ 11 ሰዓት ላይ የሚደረጉ ጨዋታዎች ናቸው ምሽት 1 ሰዓት ከ30 ላይ በጉዲሰን ፓርክ ኤቨርተን ከቸልሲ ጋር የሚደረጉት ጨዋታዎች እንግዲህ የተወዳጇ እንግሊዝ ፕሪሚየር ሊግ የመጀመሪያ ሳምንት ጨዋታዎች ናቸው ሌሎኛው በፍሬንች ሊግ የሚደረጉ ጨዋታዎች ናቸው ሁለት ጨዋታዎች ነው ዛሬ የሚደረጉት ምሽት ሁለት ሰዓት ላይ ስትራስቡርግ ከሞናኮ እንዲሁም ደግሞ ምሽት አራት ሰዓት ላይ ክሌሞንት ከፓሪስ ሰን ዠርሜን ጋር ጨዋታቸውን የሚያደርግ ይሆናል በጀርመን ቦንደስሊጋ ኡኒየን በርሊን ከሀርታ በርሊን ቦሪሲያ ሞንቸግላድባ ከሆፌኒየም ቮልስበርግ ከቨርደር ብሬመን ቦቺያም ከሜንዝ ኦግስቡርግ ከፍራይበርግ ጋር ቀን 1 ሰዓት ከ30 ጨዋታቸውን ሲያደርጉ ቦሪሲያ ዶርትሙንድ በሜዳው ሲግናል የዱና ፓርክ ስቴዲየም ምሽት 1 ሰዓት ከ30 ላይ ከባየር ሌቨርኩሰን ጋር የጨዋታውን ያደርጋ ለዛሬ በተወዳጆች አውሮፓ ሊጎች የሚደረጉት ጨዋታዎች እነዚህን ይመስላሉ የ222223 የውድድር ዘመን የእንግሊዝ ፕሪምየር ሊግ ትናንትና ምሽት በሴል ሃሮስ ፓርክ በፓትሪክ ቪራው ክሪስታል ፓላስ ና በሚኬላር አርቴታው አርሰናል ባደረጉት ጨዋታ በይፋ መጀመሩ ይታወቃል በክረምቱ የዝውውር መስኮት የሊጉ ክለቦች ራሳቸውን ለማጠናከር ከፍተኛ ወጪ አድርገዋል ማንቸስተር ሲቲ ና ሊቨርፑል የፊት መስመራቸውን ለማጠናከር በቅደም ተከተለ ኤርሊንግ ብራውት ሃላንድን ና ዳርዊን ኑኔዝን በከፍተኛ ሂሳብ ማምጣታቸው የሚታወስ ነው ቶትንሃም ና አርሰናል በተመሳሳይ በዝውውር መስኮቱ የነቃ ተሳትፎን ያደረጉ ክለቦች ናቸው ማንቸስተር ዩናይትድ በአዲሱ አሰልጣኝ ኤሪክ ቴንሀክሰር በአዲስ እቅድ እንደሚመጣ ይጠበቃል በመጀመሪያው ሳምንት መርሃ ገብሮች የሚጠበቁ ያጋባይት ሁኔቶችም ለመግለጽ ያከለ አላን ሺራር ፍራንክ ጄምስ ላምፓርድ እና ዌን ሩኒ በፕሪምየር ሊጉ የመክፈቻ ጨዋታዎች በአጠቃላይ ስምንት ግቦችን ከመረብ ጋር ማገናኘት ችለዋል በማገናኘት እንግዲህ በቀዳሚነት የተቀመጡ ተጫዋቾች ናቸው አሁን በመጫወት ላይ ከሚገኙ ተጫዋቾች መካከል መውሳላህና ና ጃይሚ ቫርዲ በሰባት ተከታዩን ስፍራ ላይ የተቀመጡ ተጫዋቾች ናቸው ዛሬ እንግዲህ ስምንት ሰዓት ከ30 ላይ ሊቨርፑል በሚያደርገው ጨዋታ ሞሐመድ ሳላ ግብ የሚያስቆጠር ከሆነ የእነዚህን ተጫዋቾች ሪከርድ መጋራት ወይም ደግሞ ማሻሻል እድልም አግኝቷል የኬንና የሶን የሳውዛምተንን ፍቅር እንግለጽላችሁ ሳውዛምተን በመክፈቻው ጨዋ ጨዋታ ሁለቱን ተጫዋቾች ሊጠነቀቅ ይገባል እየተባለ ይገኛል ከአለንሺራር ሺራር 14 እንዲሁም ደግሞ ከአንዲኮል 11 በመቀጠል ከኬን 11 እና ከሶን አስር በላይ ቅዱሳኖቹ ላይ ኳስና መረብን ማገናኘት የተቻሉ ተጫዋቾች የሉም ኬን በኦገስት ወር ያለበትን የጎል ድርቅ ዘንድሮ ይፈታል ወይ የሚለው ጥያቄ በጣም አጓጊ ጉዳይ ነው የማንቸስተር ሲቲው አዲሱ ፈራሚ በመክፈቻ ጨዋታ በፕሪምየር ሊጉ ጎል ያስቆጠረ ሰባተኛው ኖርዌያዊ ተጫዋች ለመሆን ወደ ሜዳ ይገባል ሆላንዳዊ አሰልጣኝ በኦልትራፎርድ ክለብ ከባድ የቤት ስራ የሚጠብቃቸው ይሆናል ከፈርጉሰን በኋላ ከሊጉ ዋንጭ የተለያየውን ክለብ ወደ ቀደመ ጥንካሬው የመመለስ ከባድ ስራ ይጠብቃቸዋል የምዕራብ ለንደኑ ክለብ ቸልሲ ቡርኑን ለማጠናከር ኮኮቦችን አምጥተዋል የቶማስ ቱሄል ቡድን አስቸጋሪ የቅድመ ውድድር ዘመን ዝግጅት ቢያደርግም ክፍተቱን ለመሙላት ግን በዝውር መስኮቱ የማታ ማታ የነቃ ተሳትፎን እያደረገ ይገኛል የ20223 የእንግሊዝ ፕሪምየር ሊግ የውድድር ዘመናዊ መክፈቻ ጨዋታ ትናንትና ተደርጓል ጥሩ የዝውር መስኮት ያሳለፉት መድፈኞቹ ትላንትና እንግዲህ በዕለተ አረብ ሁለተኛ ተከታታይ አመት የመክፈቻ ጨዋታቸውን ነው ያደረጉት በቀጣዮች በሚኖሩት አስር ወራት የሰሜን ለንደኑ ክለብ አርሰናል ምን አይነት የውድድር አመትን ያሳልፋሉ የሚለው ተጠባቂው ጉዳይ ነው ጥሩ የውድድር አመት ለመድፈኞቹ ምን አይነት ነው ተብሎ በርካቶች እየተናገሩ ያሉት እንግዲህ በተጠናቀቀው የውድድር አመት አራት ውስጥ ማጠናቀቅ ያልቻሉት መድፈኞቹ በአውሮፓ ቻምፒየንስ ሊግ የሚያሳትፋቸውን ውጤት መያዝ ዋነኛ ዓላማቸው እንደሆነ ይነገራል መጥፎ የውድድር ዓመት ደግሞ ለመድፈኞቹ የሚሆነው ለሰባተኛ ተከታታይ ዓመት በአውሮፓ ቻምፒየንስ ሊግ ተሳታፊ አለመሆን ለሚኬል አርቴታው ስብስብ የውድድር ዘመኑ አስከፊ ያደርገዋል አርሰናሎች ክፍተት በሚታይባቸው ቦታዎች ላይ በዝውውር መስኮቱ ተጫዋቾችን ማስፈረማቸው አምና ካሳዩት ፉክክር አንጻር እንዲጠበቁ ያደርጋቸዋል ምንም እንኳን አዲስ ፈራሚ ባይሆንም የ21 ዓመቱ ዊልያም ዊሊያም ሳሊባ በተከላካይ ክፍሉ ከሚጠበቁ ተጫዋቾች መካከል ዋነኛው ነው ብራዚላዊው የፊት መስመር አጥቂ ጋብርኤል ሄሱስ በሊጉ ሊታዩ ከሚጠበቁ ተጫዋቾች መካከል ቀዳሚው ሲሆን በቅድመ ውድድር ዝግጅት በአምስት ጨዋታዎች ሰባት ግቦችን ማስቆጠር ችሏል ከዝውውር መስኮቱ መጠናቀቅ አስቀድሞ በክለቡ መቆየቱ እርግጥ ከሆነ ኒኮላ ፔፔ በቡድን ውስጥ ቁልፍ ሚና እንዳለው ማሳየት ይጠበቅበታለም ተብሎ ይጠበቃል ትላንትና በጀመረው አዲሱ የፕሪምየር ሊግ ሲዝን በዚህ ሲዝን ምን አይነት አዲስ ነገሮችን እናያለን የሚለውን ለመግለጽ ያክል ትላንትና እንግዲህ በተደረገው ጨዋታ ላይ ክሪስታል ፓላስ ከአርሰናል ጋር ባደረጉት ጨዋታ ላይ በኮቪድ ወረርሽኝ በኋላ ለመጀመሪያ ጊዜ የሁለቱም ቡድን ተጫዋቾች ሼክ ወይም ደግሞ ተጨባብጠዋል በዘንድሮ የውድድር አመት ከጨዋታው ጅማሮ በፊት አሰልጣኞችና ተጫዋቾች ዘረኝነትን በመቃወም በጉልበታቸው በመመርከክ ድርጊቱን እንደማያወግዙ ተገልጿል ይህንን ድርጊት በተጠናቀቀው የውድድር አመት ዊልፍሬድ ዛሀ ማርከዝ አሎንዞ እና ኢቫን ቶኒ ማውገዛቸው ማውገዝ ማቆማቸው የሚታወስ ነው የዓለም ዋንጫው ከወራት በኋላ በሚደረግበት ወቅት የሊጉ ክለቦች የወዳጅነት ጨዋታ ማድረግ የሚችሉበት ፍቃድ ተሰጥቷቸዋል በአውሮፓ ቻምፒንስ ሊግ ከሜዳ ውጪ ሮብ የተጫወቱ ክለቦች በሊጉ መርሃ ግብር የቅዳሜ ምሳሰዓት ጨዋታን አያደርጉም በገና ሰሞን የበዓል ጨዋታዎች ላይ ክለቦች ከ48 ሰዓታት በፊት ሁለተኛ መርሃ ግብራቸውን አይጫወቱም በጨዋታ ወቅት ስቴዲየም ውስጥ የሚገቡ ደጋፊዎችና ተቀጣጣይ ጭሶችን ይዞ የሚገባ ደጋፊ ከስቴዲየም የሚታገዱ እንደሆነ ነው የተገለጸ የሚገኘው የፕሪምየር ሊጉን ጉዳይ እዚጋ ገታ እናደርግና የክሪስቲያኖ ሮናልዶ ጉዳይ እስካሁን ያለየለት እንቆቅልሽ ሆኗል የክረምቱ የዝውውር መስኮት ሊጠናቀቅ ከአንድ ወር ብዙም ያላነሰ ጊዜ ቀርቶታል ፖርቱጋላዊ ኮኮብ ከማንቸስተር ዩናይትድ የመውጣት ውድል ከጊዜ ወደ ጊዜ እየከሰመ የመጣ ይመስላል ቀያ ሴጣኖቹ በተጠናቀቀው የውድድር ዘመን የቻምፒየንስ ሊግ ተሳትፎን ቦታ ማግኘት ሳይችሉ መቅረታቸው ሮናልዶን ደስተኛ አላደረገውም በዩሮፓ ሊግ የመጫወት ፈላጎት የሌለው ኮኮቡ በይፋ ዩናይትድን መልቀቅ እንደሚፈልግ ካስታወቀ አንድ ወር አልፎታል የአምስት ጊዜ የባሎንዶር አሸናፊው የቴንሃግ ቡድን በቅድመ ውድድር ዘመን ዝግጅት ጨዋታ ወደ ታይላንድና አውስትራሊያ ሲጓዙ ከስብስቡ ጋር አብሮ አልተጓዘም ነበር ሮናልዶ ወደ ማንቸስተር ከተመለሰ በኋላ ከወኪሉ ሆርጌ ጋር በመሆን ከክለቡ አስተዳደር ጋር ተነጋግሯል ፈርጉሰን እንኳን ሊያሳምኑት አልቻሉም ነበር ሮናልዶ ወደ ካሪንግተን ሲመለስ የቀድሞ አለቃው ሰር ፈርጉሰን በዚያው ተገኝተው ነበር የታላቁ ክለብ የምንጊዜ ምርጡ አሰልጣኝ የቀድሞ ኮኮባቸውን ለማሳመን በቦታው እንደተገኙ ሚፋ ተደርጎ ነበር ይሁንና ሮናልዶ በድጋሚ በግልጽ ኦልትራፎርድን የመልቀቅ ፍላጎቱን አሳይቷል ተብሏል ከ23 ዓመት በታች ቡርኑ ጋር ልምምድ ቢሰራም አትሌቲኮ ማድሪድን ለመቅጠም ወደ ኦስሎ ካቀናው ስብስብ ጋር ግን አብሮ አልተጓዘም ነበር በማግስቱ በኦልትራፎርድ በመጨረሻ የቀያይ ስልጣኖቹ የቀድመ ውድድር ዘመን ዝግጅት ጨዋታ ላይ ከራዮ ቫይካኖ ሲጫወቱ የመጀመሪያውን 45 ደቂቃ መጫወት ችሏል ይሁንና የዕለቱ ጨዋታ ሳይጠናቀቅ እሱን ጨምሮ የተወሰኑ የቡድን አጋሮቹ ስቴዲየሙን ለቀው ሄደዋል ይህንን ተከትሎም አዲሱ የክለቡ አለቃ ኤሪክ ቴንሃግ ሮናልዶ ና ሌሎች የቡድን አጋሮች የሰሩት ነገር ፈጽሞ ተቀባይነት የሌለው መሆኑን ከሰሞኑ በሰጥታ አስተያየት ላይ አስታውቀዋል ከብራይተን ጋር በሚኖረው የፕሪምየር ሊጉ የመክፈቻ ጨዋታ ከተጠባባቂ ወንበር ላይ ተነስቶ እንደሚጀምርም እንደተነገረ የሚታወስ ነው ጄደን ሳንቾ አንቶኒ ማርሲያልና ማርከስ ራሽፎርድ ቦታውን ሊሸፍኑ የሚችሉ ተጫዋቾች እንደሆኑ ተነግሮ ነበር ነገር ግን ከእነዚህ ሶስት ተጫዋቾች መካከል አንቶኒ ማርሲያል ያለ ጉዳት እንዳጋጠመው ተገልጿል ይህንንም ተከትሎ በመጀመሪያው ሳምንት ጨዋታ ላይ አይገኝም ይህንንም ተከትሎ እንግዲህ ክሪስቲያኖ ሮናልዶ ምናልባትም ወደ አስተላለፉ ይመጣል ተብሎ ተጠብቋል የዝውር መስኮቱ እስከ ፈረንጆቹ መስከረም አንድ የሚቀጥል ይሆናል እስካሁን ድረስ የክሪስቲያኖ ሮናልዶ ወኪል ደንበኛውን በቻምፒየንስ ሊጉ ተሳታፊ ወደሆነ ክለብ ለማዘዋወር ያደረገው ጥረት ፍሬ አላፈራም ባየር ሚኒክ ቸልሲ ፓሪስ ሳን እና አትሌቲኮ ማድሪድ የአምስት ጊዜ ባሎንዶር አሸናፊውን ላለመቀበል በራቸውን ዝግ ያደረጉ ክለቦች ናቸው በእርግጥ ሮናልዶ እንዳኮረፈ በዩናይትድ ቤት ይቀጥላሉ የሚለው ነገር እስካሁን ድረስ አጠራጣሪ ጉዳይ ነው ነገር ግን ቴንሃግ በትላንቱ መግለጫቸው እንዳሉት ከሆነ ከብራይተን ጋር የፕሪምየር ሊግ የመክፈቻ ጨዋታቸውን የሚያደርጉት ማንቸስተር ዩናይትዶች ከእሁዱ ጨዋታ አስቀድመው አሰልጣኝ የኤሪክ ቴንሃግ በተለያዩ ሁነቶች ላይ አስቴታቸውን ሰጥተዋል እንደ ኤሪክ ቴንሃግ አስተያየት ከሆነ ሁላችንም ጨዋታዎችን ማሸነፍ እንፈልጋለን ለእሁዱ ጨዋታም የምናደርገው እሱን ነው ሮናልዶ ለእሁዱ ጨዋታ የመሰለፍ እድሉን የምናየው ይሆናል ክሪስቲያኖ ሮናልዶ በቡድናችን ውስጥ सलाह लस्तान ही ያለን ታላቅ ግባ አስቆጣሪ ነው የቡርናችንም አንድ አካል ነው ብሏል ፍራንኪ ግን እንደምንፈልገው አላውቅም ነበር በሌላ ክለብ ኮንትራት ላይ ስለሚገኝ ተጫዋች ማውራት አልፈልግም ሲሉ ኤሪክ ቴንሃግ በጋዜጣዊ መግለጫቸው ላይ ተናግረዋል አሰልጣኝ ኤሪክ ቴንሃግ አያይዞም አዲሶቹ ፈራሚዎች ሊሳንድሮ ማርቲኔዝ ና ክሪስቲያን ኤሪክሰን ለእሁዱ ጨዋታ ብቁ መሆናቸውን ተናግረዋል ሊቨርፑል ተጫዋቾቹ በጉዳት ላይ ናቸው የመርሲሳይዱ ክለብ ሊቨርፑል የሊጉን የመጀመሪያ የመክፈቻ ጨዋታ በዛሬ ሁለት ከቀኑ ስምንት ሰዓት 30 ከአዲስ አዳጊው ፉልሃም ጋር ክራቨን ኮቴጅ ላይ ጨዋታውን የሚያደርግ ይሆናል ከዛሬው ጨዋታ አስቀድሞ በጋዜጣዊ መግለጫ ላይ የሰጡት አሰልጣኝ ጆርገን ክሎፕ ብዙ ጉዳቶች አሉብን ሲሉ ኮስታ ሲሚካስ ኮናቴ ናቢኬታ ኬህለር እና ጉዳት ላይ የሚገኙ ተጫዋቾች እንደሆኑ ገልጸዋል ግብ አሁን ላይ በጥሩ የጤንነት ሁኔታ ላይ እንደሚገኝ ናቢኬታ ደግሞ በትላንትና ሁለት ወደ ልምምድ እንደተመለሰ ነው የተናገሩት አሰልጣኝ ጆርገን ክሎፕ በጋዜጣዊ መግለጫው ላይ አያይዞም አዲሱ የክለቡ ፈራሚ ዳርዊን ኑኔዝ ለዛሬው ጨዋታ ዝግጁ መሆኑን ገልጸዋል የማንቸስተር ሲቲ ዋና አሰልጣኝ ፔፕ ጋርዲዮላ የፊት መስመር አጥቂያቸው ኤርሊንግ ብሮታላንድ ጎሎች የማንቸስተር ሲቲን የውድድር ዘመን እንደማይወስን ገልጸዋል ስንት ጎሎች እንደሚያስቆጥር አላቅም ያለው ፔፕ ጋርዲዮላ ለሃላንድ ብለን አናሸንፍም እንዲሁም አንሸነፍም እራሳችንን መሆን ይጠበቅብናል በማለት ፔፕ ጋርዲዮላ ተናግሯል ማንቸስተር ሲቲ የአዲሱ የውድድር ዘመን የመጀመሪያ ጨዋታውን ከዌስትሃም ጋር እሁድ የሚያደርጉ ይሆናል ቸልሲ ማርክ ኮሬላን በይፋ አስፈርመዋል የ24 ዓመቱ የግራ መስመር ተመላላሽ ማርክ ኮሬላ የብራይተን ሆቫል ቢየን ወደ ቸልሲ የተሳካ ዝውውር ማድረጉ ታውቋል ተጫዋቹ በስታንፈርድ ብሪጅ ለቀጣዮቹ ስድስት ዓመታት ሲቆይ ቸልሲ ለዝውውሩ ብራይተኖች የጠየቁትን 55 ሚሊዮን ፓውንድ በመክፈል ኩኮሬላን የግላቸው አድርገዋል ስፔናዊው ማርክ ኮሬላ ከአንድ አመት በፊት ከሄታፌ ወደ ብራይተን በ15 ሚሊዮን ፓውንድ ከተዘዋወረ በኋላ ባሳየው ድንቅ አቋም የብራይተን የአመቱ ምርጥ ተጫዋች በመባል መመረጡ የሚታወስ ነው አዲሱ የካታላኑ ክለብ የፊት መስመር አጥቂ ሮበርት ሌቨንዶስኪ በትናንትና ሁለት በስፖቲፋይ ካምፕ ስቴዲየም በመገኘት ከደጋፊዎች ጋር ይፋዊ ትውውቅን አድርጓል በባርሴሎና መገኘቴ በጣም ደስተኛ ነኝ የባርሴሎና ተጫዋች በመሆኔ ትልቅ ኩራት ይሰማኛል ብዙ ጎሎችን በማስቆጠር ደስተኛ እንደማደርጋችሁ ተስፋ አደርጋለሁ በአመቱ መጨረሻ የምንችለውን ሁሉንም ዋንጫዎችን እናሸንፋለን ብያስባለሁ ሲል ሮበርት ሌቨንዶስኪ በይፋዊ ትውውቅ ስነስርዋቱ ላይ ተደምጧል የክለቡ ፕሬዚደንት ዮሃን ላፖርታ በበኩ በኩላቸው ከ 2 አመታት በፊት ሮበርት ሌቨንዶስኪ ከወላጅነቱ ጋር ካምፕኑ ተገኝቶ ነበር አንድ ቀን እዚህ መጥቶ እንደሚጫወት ወላጅነቱ በወቅቱ ነግረውናል ሲሉ ነው ሐሳባቸውን የሰጡት ፖላንዳዊ የፊትነስ መራጥቂ በባርሴሎና ቤት በሚኖረው ቆይታ ዘጠኝ ቁጥር ማሊያን እንደሚለብስ ተገልጿል የሮበርት ለቨንዶስኪ ይፋዊ ትውውቅ ለመታደም ከ57300 በላይ ታዳሚያን በስፖቲፋይ ካምፕኑ ተገኝተው ነበር የፕሪምየር ሊጉ ክለብ ሊድስ ዩናይትድ የልምምድ ማዕከሉን ስያሜ በቀድሞ አሰልጣኙ ስም ሊያደርግ መሆኑ ተገልጿል የክለቡ የበላይ ኃላፊ አንድሪያ ሪያድሪያዛኒ እንዳሳወቁት የቶፕ አርክ የልምምድ ማዕከል ስያሜ በቀድሞ የክለቡ አሰልጣኝ ማርሴሎ ቤልሳ ስም እንደሚሰየም ገልጸዋል ከዚህ ባለፈም ለማርሴሎ ቤልሳ ክብር የእግር ኳስ ዩኒቨርሲቲ ለመገንባትም በሂደት ላይ መሆናቸውን አሳውቀዋል ማርሴሎ ቤልሳ በሊድስ ዩናይትድ ቤት ትልቅ ደርሻነ ሲወጡ ቡርኑ ከረጅም ዓመታት በኋላ ወደ ፕሪምየር ሊጉ እንዲቀላቀል ጉልህ ሚናን ተጫውተዋል ፓሪስ ሰን ዠርሜን ከተጫዋቹ ጋር ተለያይተዋል ፓሪስ ሳን ዠርሜን ሆላንዳዊውን የመሃል ሜዳ ተጫዋች ጆርጂኒዮ ቫይናል በአንድ አመት የውሰት ውን ለሮማ ሰተውታል። ሮማዎች ከተጫዋቹ አመታዊ 10 ሚሊዮን ዩሮ ደሞዝ 5 ሚሊዮን ያህሉን ለመክፈል እንደተስማሙ ሲገለጽ ተጫዋቹን ከፈለጉ ከውሰት ጊዜ በኋላ ማስፈረም የሚችሉበት አማራጭ በሁሉ ላይ ተካቷል በአምስት አመት የሊቨርፑል ቆይታው ፕሪምየር ሊግ እና ቻምፒየንስ ሊግን ጨምሮ ብዙ ስኬቶችን ያጣጠመው ጆርጂኒዮ ቫይናልደም ባሳለፍነው አመት ወደ ፓሪስ ሰን ጀርሜን ከተዘዋወረ በኋላ ቋሚ ተሰላፊነትን ለማግኘት ሲቸገር ታይቷል ጆዜ ሞሪኒዮ በሮማ ላቀዱት አዲስ ፕሮጀክት የሰላሳ አንድ አመቱን ጆርጂኒዮ ደመን ወደ ክለባቸው ሲያመጡት ከዲባላ ኒማኒያ ማቲች ስዊዘላር ሴሊክ እና ቤሎቲ በመቀጠል ስድስተኛ ፈራሚያቸው ነው ፓሪስ ሰን ጀርሜኖች በሆላንዳዊ ቦታ ፖርቱጋላዊውን የሊል አማካይ ሬናቶ ሳንቼዘን ማስፈረማቸው ተነግሯል የኒውካስል ዩናይትዱ አሰልጣኝ ኤዲሃው በማክፓይሶቹ ቤት ለረጅም ዓመታት የሚያቆየውን የሆነ የኮንትራቱ ለማራዘሚያ ተፈራርመዋል ኤዲሃው በህዳር ወር 2021 ከስቲቭ ብሩስ ኃላፊነቱን በመረከብ እስከ 2024 የቴንሳይዱን ክለብ በማሰልጠን መስማማታቸው ይታወሳል ኒውካስልን ሲረከቡ ከነበረበት 19ጠነኛ ስፍራ በመውጣት በውድድር ዘመኑ መጨረሻ ከወራጅ ቀጠና ወጥቶ 11 አንደኛ ደረጃን ይዞ እንዲያጠናቀቅ ማድረግ ችለዋል ኒውካስል በፕሪምየር ሊጉ አዲስ የውድድር ዘመን ከአዲስ አዳጊ ኖቲንግሃም ፎረስት ጋር በማድረግ የሚጀምር ይሆናል በሳውዲ አረቢያ ባለሀብቶች እጅ ሰር ከወደቁ በኋላ በተለይም በጥር ዝውር መስኮት በርካታ ተጫዋቾችን ማምጣት መቻላቸው የሚታወስ ነው ማንቸስተር ዩናይትድ ከብራይተን ጋር ለሚያደርጉት ጨዋታ ሊሳንድሮ ማርቲኔዝ እና ሀሪ ማጓየር በቋሚ 11 ላይ የሚጀምሩ ተጣማሪዎች ይሆናሉ ተብሎ ይጠበቃል ራፋኤል ቫራን ሶስተኛ ምርጫ ነው ኤሪክ ቴንሃገ ከማክሰኞ ጀምሮ ማጓይር ና ማርቲኔዝን ያጣመረ ተመሳሳይ አስተላለፍ ይዞ ነው ልምምድ እየሰራ የሚገኘው ሲል ዲያሪዮ አስ እየዘገበ ይገኛል ግርሃም ፖተር የብራይተኑ አሰልጣኝ ሀሳባቸውን ሰጥተዋል ኤሪክ ቴንሃግ ፕሪሚየር ሊግ መርቶ ስለማያውቅ ለብራይተን አድቫንቴጅ ነው ተብለው ስለተጠየቁት ጥያቄ ሀሳባቸውን ሰጥተዋል በፍጹም ሊሆን አይችልም የሪክ ቴንሃግ ድንቅ አሰልጣኝ ነው የዩናይትድ ማሸነፍ ትችሉ ይሆን ተብሎ ተጠይቀው ነበር ትልቅ ፈተና ነው የሚሆንብን ዩናይትድ በአዲስ መንፈስ ላይ ነው በኦልትራፎርድ የተለየ ድባብ ይኖራል ስለዚህ ለእኛ አስቸጋሪ ነው ሲሉ ሀሳባቸውን ሰጥተዋል ቤንጃሚን ሴስኮ ከሚቀጥለው ሳምንት በፊት የወደፊት ህይወቱን ወይም ክለቡን አይወስንም ተብሏል የውሳኔ ሀሳቦችን በማሰብ ላይ የመጨረሻ ውሳኔ ለማድረግ ቀጠሮ ተይዞለታ ለማንቸስተር ዩናይትድ ከወኪሉ ጋር ከሁለት ጊዜ በላይ የተገናኘ በኋላ አሁንም ንግግር ላይ ናቸው ግን ዝውውሩ የሶስት ትልልቅ ክለቦች ውድድር ነው እየተባለ ይገኛል በተለይም ቻልሲም ይህንን ተጫዋች ለማስፈረም ከፍተኛ ፍላጎት እንዳላቸው ነው እየተገለጸ የሚገኘው የተወደዳችሁን የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርት የመረጃዎቻችን እነዚህ ይመስላሉ ስላደመጣችሁን ስለተከታተላችሁን ስለምጽፉልንም ከልብ አድርገን ነው የምናመሰግነው ይህን አድርጉ ይህን ጨምሮ መትሉትን ኮሜንት ቦክስ ላይ ልጽፉልን ትችላላችሁ ሀሳብ አስቴታችሁን ኮሜንት ቦክስ ላይ አድረሱን እኛም አሪፍ የምንላቸውን ኮሜንቶች መልሰን ወደ እናንተ ምናድረስ ነው የሚሆነው ላይክ ሰብስክራይብ ማድረጋችሁን አተርሱ ቪዲዮአችንን ስለተከታተላችሁ ከልብ እናመሰግናለን መረጃዎቹን ወደ እናንተ እያደርስ የነበርኩ ስኔፏል ባህሩ ከሌሎች ባልደረቦች ጋር በጋራ በመሆን ነው ወዳችኋለሁ መልካም ጊዜ እንደሆንላችሁ በአክብሮት ተመኘው